ጤና ይስጥልኝ የሻላቱ ተከታታዮች። ይህ የኛ ሰው በአውሮፓ ብለን የምናዘጋጀው ፕሮግራም ሲሆን ዛሬ የኛ ልጆች በአውሮፓ በሚል ርዕስ ሁለት እዚህ ሀገር ተወልደው ያደጉ ልጆችን ወደ እናንተ እናደርሳለን። መልካም ጊዜ። የመጀመሪያው ቪዲዮ ራሷን ታስተዋውቀኛለች። ደሊና እባላለሁ። ሄሎ ደሊና። ደሊና ምን ማለት ነው? ፈለግን በምን ነው? ትግርኛ ደሊና ማለት ፈለግን ማለት ነው ብላናለች። ሁለተኛዋ እንግዳይ ደግሞ ራሷን ታስተዋውቀናለች። ስምሽም አለበ? መሊካ እባላለሁ። መሊካ ምን ማለት ነው? መሊካ ማለት እናት ያለችኝ ፕሪንሰስ ነው። እንግዲህ እንኳን ደህና መጣችሁ እናላለን ወደ ሻላቲው። ደሊና እድሜሽ ስንት ነው? 12 ኦኬ። ስንት ክፍል ተማሪ ነሽ? 7 7ኛ ኦኬ። ኢትዮጵያ ሄደሽ ታውቂያለሽ? አዎ። ኢትዮጵያ በሄድሽበት ጊዜ ምን አይሽ ደስ የሚል ነገር? ሁሉም ነገር ደስ ይላል። እየሰማችሁ ነው እንግዲህ ተመልካቾቻችን፣ ኢትዮጵያ ሁሉም ነገር ደስ ይላል። በእጅ ያዙት ወርቅ ሆኖብን ነው እንጂ እኛ ያለን ነገር ከሁሉ ይበልጣል ማለት ነው። ኢትዮጵያ አዲስ አበባ ብቻ ነሽ ወይስ ደሴና መቀሌ ሄጃለሁ? ደሴና መቀሌ። ኦኬ። እንዴት አይሻቸው ከተሞች? ቆንጆ ናቸው። ምን ደስ የሚል ነገር አየሽ? ማትረሹ ከህሊናሽ ማይወጣ? በጎች ምን በሲሉ ወይንስ ምንድን ነው? ደስ ይላል። በቃ በጎች ምናምን ስት አይተሻል? ኦኬ። በጣም ደስ ይላል። መልኬ ስንት ዓመትሽ ነው? 10 ዓመትሽ። የስንት ክፍል ተማሪ ነሽ? አምስተኛ ክፍል ተማሪ ነሽ። ኢትዮጵያ በየጊዜው ትሄጃለሽ? አዎ። ኢትዮጵያ በምትሄጂበት ጊዜ ምን ደስ የሚል ነገር አየሽ? ከእናቴና ከአባቴ ጋር እና ከፋሚሊ ጋር ሰዓት ፈልጋለሁ። ሰዓት ከሁሉም ነገር ይሻለኛል ከነሱ ለመቆየት። እዛ በምትሄጂበት ሰዓት ሀገር ቤት ከአጎቶች ጋር ከሁሉ ቤተሰብ ጋር የምታሳልፍ ጊዜ በጣም ደስ ይልሻል፣ እና ያ ነው ደስታ የሚሰጥሽ ማለት ነው። የሚያሳዝንስ ነገር ያየሽው ነገር አለ? የሚያሳዝን ነገር ሁሉም ደስ ይላል። ሁሉም ደስ የሚል ነገር ነው። ደሉዬስ? አብታሎስ ማለት ነው። አብታሎስ በአማርኛ ምን ማለት ነው? አስዩ ጎዳና ላይ የወደቁ ሰዎች። በጣም ትክክል፣ እሱ ማለት ነው። እሺ፣ ጎዳና ላይ የወደቁ ሰዎችን ስታይ በጣም አዘንሽ? ያሳዝናል በጣም። አረ እውነት ነው። እንደዚህ ጎዳና ላይ ያሉ ልጆችን ያሉ ቤተሰቦችን ስታይ ያሳዝናል። እውነት ነው። እኔም ልቤን የሚነካኝ ነገር ነው። ሌላው ልጠይቃችሁ ፈልገው ነገር ምንድን ነው? የምትወጁ ዘፈን ምንድን ነው? አማርኛ ወይ ደግሞ ከሀበሻ ከኢትዮጵያ የማን ዘፈን ነው የምትወጪው? የልጅ ሚካኤል እስኪ የትኛውን አንዱን እስኪ? ቆንጆ ትሞክር ይልኛለሽ? ዳንቲን ትሞክር ያለ ቆንጆ ምን ማለት ነው? የሚያምር ነገር። የሚያምር በጣም ቆንጆ ማለት እንዳንቺ ማለት ነው። አንቺ ቆንጆ እንደሆነች ታውቂያለሽ? ቆንጆ ነሽ በጣም። ቆንጆ ማለት እንዳንቺ አይነት ነው። መልክዬስ የምትወጂው ዘፋኝ ወይ የምትወጂው ዘፈን ምንድን ነው? የቴዲ አፍሮ እና የናቲ ናቲ። ኦኬ። የቴዲ አፍሮ የትኛው? ሁሉንም። እስኪ አንዱን ከምታስታውሹ። ኢትዮጵያ ሀገሬ። ኦኬ። ትንሽ ትዋለሽ? ኢትዮጵያ ሀገሬ። በአንቺ አይደል ይክብሬ። በጣም ጥሩ ዘፈን ምርጫ ነው የመረጥችው። የምትወዱትስ ምግብ ከማን ልጀምር? አሁን ከመልክ ልጀምር። መልክ የምትወጁ ምግብ ምንድን ነው? ዶሮ ወጥ በጎመን እና እንጀራ እና አይብ። ዶሮ ወጥ በጎመን በእንጀራ አይብ። በአጠቃላይ የሀገራችን በየአይነቱ በኛ የሚያቃጥል ነገር ስትበያለሽ ትወጃለሽ? የሚያቃጥል ነገር በደንብ። ኦኬ። ደልዩስ? ክትፎ ጥሬ ክትፎ ያልበሰለ። አንቺ ትክክለኛ በጣም ትክክለኛ። በጣም ይገርማል። የሚገርመው ነገር
እነዚህ ሁለቱ መታያቸው ልጆች እዚህ ሀገር ተወልደው ያደጉ ናቸው። እንግዲህ ስለ ሀገራችን ነገር ብዙ ነገር ያቁታል። ምግባችንን ያቁታል፣ ዘፈኖቻችንን ያቁታል። እና በጣም የሚገርም ነው። አሁን አንድ አውሮፓ የተወለደ ልጅ ክትፎ ወዳለው ሲል በጣም ነው የደነገጥኩትና ክትፎ ኢትዮጵያ ስንሄድ እኔ በደንብ ጋብዝሻለሁ። እንዴት እንደሚሰራ ታውቂያለሽ ክትፎ? አዎ። በምንድን ነው የሚሰራው? በጥሬ ስጋ ማለት ስጋ የተፈጨ ስጋ፣ ሚጥሚጣ፣ ቅቤ፣ ኮረሪማ። ኮረሪማ እየሰማችሁ ነው? እኔ አላውቅም። ጨው ጨው በቃ ይመስለኛል እንደሱ ተደርጎ ይሰራል። እና ታዲያ ምን ማለት እንችላለን? ስለ እውነት እኔ ክትፎ በምን እንደሚሰራ አላውቅም። ሲመጣ መብላት ነው እንጂ እንዴት እንደሚሰራ አላውቅም። የ12 ዓመት ልጅ ነች ደሊና። በጣም ነው የሚገርመው። መልክዬ ዶሮ እንዴት ነው የሚሰራው? በስጋ በበሬ ስጋ? አይ በበሬ ስጋ ነው የሚሰራው ዶሮ ይመስለኛል። በበሬ ስጋ ወይ ሽንኩርት ይደረጋል። ሽንኩርት በዛ ተደርጎ ደሉ የሴኒት አብራሪ ናለች። ዶሮ እንዴት እንደሚሰራ እስቲ ንገሪ። አሰራሩ ነው። ከመጀመሪያ ጀምሮ ከመጀመሪያ ጀምሮ ዛሬ ያለ ነው የምግብ ዝግጅት ላይ ነው። የኛ ሰው የኛ ልጆች በአውሮፓ ሳይሆን የምግብ ዝግጅት ላይ ነው ያለ ነው። እሺ፣ ሽንኩርት ማለት ሽንኩርትና ዘይት ይቅላላል። ከዛ በኋላ በርበሬ ይገባል። እሱም ይቅላላል። ከዛ ዶሮ ይገባል። እሱም ተቅላልቶ ከዛ በኋላ ሲበስል ውሃ ይጨመርበታል። ትንሽ ውሃ። እሺ። ከዛ ቅቤ መጀመሪያ ላይ ጨው ምናምን መሰለኝ ጨው ይጀመራል። እሺ። እና ከዛ ቅቤ ይጨመራል። ከዛ ግባ በሞቴ ነው፣ በቃ መብላት ነው። በጣም በጣም እየደነቀኝ ነው ያለው። የሚገርመው ነገር ብዙ እህቶቻችን እንኳን የዶሮ አሰራርን የማያውቁ በየቤቱ ሞልተዋልና በእርግጠኝነት ትምህርት ወስዳቸዋል ብዬ አስባለሁ። ከኢትዮጵያ የልጆች ጨዋታ ከምታውቋቸው ውስጥ አንዳንድ ነገሩኝ። ምን ታውቂያለሽ መሊክ? ለምሳሌ በድንጋይ መሬት ላይ ተወረውና አንድ ቁጥር ከእንትን ከቆመ በእግር አንዱ እግር ወደ ላይ ይሄዳል፣ አንዱ እግር ይዘላል። አዎ፣ ይዘላል እስከ ቁጥሩ ጋር የቆምከው እንደዚህ መስመር ተደርጎ ማለት ነው። አዎ። ሰኞ ማክሰኞ ማለት ነው። ሰኞ ማክሰኞ። ሰኞ ማክሰኞ ነው የሚባለው። እሺ፣ እሱ ደስ ይልሻል? አዎ። ኦኬ። ደልዬስ? አኩኩሉ ትጫወታለሽ? ሀገር ቤት ስትሄጂ እንዴት ነው የሚጫወተው አኩኩሉ? አንድ ሰው ዞሮ እንትን አንድ ሰው ዞሮ ምን ያደርጋል ማለት ይሮጣል? ይዞርና ይቆጥራል። ከዛ በኋላ ሌሎቹ ይደበቁና ይደበቃሉ። ከዛ እነሱ ይፈልጋል። የዞሮ ልጅ ፊቱን ከልሎ ምን ይላል? አኩኩሉ። ሌሎቹ ምን ይላሉ? አኩኩሉ። አታሳሽ። ሌሎቹ ደግሞ አልነጋም ይላሉ። እንዴት ነው የሚባለው? አኩኩሉ። አልነጋም። አኩኩሉ። አልነጋም። ተደብቆ ሲጨርሱ ምን ይላሉ? ነጋ ነጋ ይላሉ። የዛን ጊዜ ይፈልጋሉ ማለት ነው። ተጫዋተሽ ታውቂያለሽ? እሱ ነው ደስ የሚል ጨዋታ። እሺ፣ ኢትዮጵያ ውስጥ ደስ ያለሽ ከሚጠጡ ነገሮች ምን ደስ አላችሁ? ፋንታ አናናስ። ፋንታ አናናስ። መልኪስ? ሚሪንዳና ስፕራይት። ሚሪንዳና ስፕራይት። ኢትዮጵያ ያለው እኮ የሚሪንዳና ሚሪንዳ ጣዕሙ የተለየ ነው አይደለ? እዚህ እንዳለው አይደለም። በጣም እኔ ሚሪንዳ በጣም ነው የሚናፍቀኝ። የሚገርማችሁ ነገር አሁን ደግሞ እስቲ አንዳንድ ለየት ያሉ ቃላቶችን ልጠይቃችሁና እንደምታውቁት እና እንደማታውቁት እናያለን። የመጀመሪያው የቃላት ጥያቄ የምንጀምረው ከመሊክ ነው። ጥጃ ምን ማለት ነው? ጥጃ
አላውቅ። እጅ አታውቅም? እሺ ለሉስ የተጣደ እጅ የተጣደ ነገር? አዎ እንግዲህ የተጣደ ነገር ጥጃ ነው ብላለች። ጥጃ ምን ማለት መሰላችሁ? ጥጃ ማለት የላም ልጅ ጥጃ ትባላለች። የተጣደ ነገር አይደለም ጥጃ። እሺ አሁን ማን ነው ተረኛ? እሷ። እሺ ጌሾ ምን ማለት ነው? ጠላ ውስጥ የሚገባ። ጠላ ውስጥ የሚገባ? ጠላ ጠጥተሽ ታውቂያለሽ? ቀምሼ። በጣም የሚገርም ነው። እኔ ጌሾን አሁን ታውቀዋለች የሚል ግምት አልነበረኝም። በጣም ነው የሚደንቀው። ጠላ ውስጥ የሚገባ ነገር ነው። መሶብ ምን ማለት ነው መልኬ? መሶብ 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 አላውቅም። መሶብ አለ ደሉዬስ? የሆነ ቀይ ነገር ውስጡ እንጀራ የሚደረግ ይሄ አሰማከብ ምንድነው? ይሄ አንድ እንጀራ እዞ በህሳን እንጀራ ምናምን ምግቡ ሲሆን ይገባና እንትን መክደኛ አለው። እሱ መሰው ይባላል። እሱ እንግዲህ የኛ የባህላችን ቤተሰብ ገበታ ሲቀር ቁጭ ብሎ በማዕድ የሚካፈልበት ነው መሶብ ማለት። ስለዚህ አውቃችሁታል ማለት ነው። ወይራ ምን ማለት ነው? የእሷ ተራ ነው። አንቺ ተራ ነው። መሶብ መልሰታለሽ። ወይራ ምን ማለት ነው? ደልዩ ጠላ ወይም ጠጅ በትልቅ ባሊ ነው። እሱ ሲደረግ ከእዞ ማለት ከሰል ላይ የሚደረግ እና ከዛ ይታጠናል። ከዛ እሱ እንደዚህ ሸፍነ ይታጠናል ባሊው። ታዲያ ይቺ ልጅ ግን የተወለደችው እውነት የሚገርም ነው። እኔ አሁን ወይራን እንደዚህ ታብራረዋለች ብዬ አላሰብኩም ነበረ። በጣም እየደነቅ መልክ ወደ አንቺ ነኝ። አሁን አጎት ምን ማለት ነው? የእናቴ ወንድም። የእናትሽ ወንድም በትክክል። እሺ አያትስ? የእናቴ እህት። እሺ ደልዬ ታርሚያታለሽ? አያት ማለት ነው ጉማ። የእናቴ እናት። የእናት እናት ወይም አባት። በጣም ትክክል። ከኢትዮጵያ ሯጮች የምታውቋቸዋል? የምታደንቋቸው? አበባ በቀለ ማን ነው? ሴት ናት ወንድ? ተመልካቾቻችን አበበ በቂላ ብላ ሴት ናች ወንድ ያለች ነው። ሴት ከሆነች አበባ ነው። አበበ ከሆነ ምንድን ነው? ወንድ። አበበ በቂላ። አበበ በቂላን ታውቂዋለሽ ማለት ነው። እንግዲህ ተመልካቾቻችን እነዚህ የምታያቸው በእውነት በጣም የሚገርም ነው። እዚህ ተወልደው ነው ያደጉት። ቋንቋቸውን ያውቃሉ፣ ባህላቸውን ያውቃሉ። በጣም በሚገርም ሁኔታ ምግቦቻችን እንኳን እንዴት እንደሚሰሩ ያውቃሉ፣ እኛ ማናውቀውን ነገር ያውቃሉ። እና ይሄ ደግሞ የቤተሰብ አስተዋጽኦ ከፍተኛ አለው። ቤተሰቦች ልጆቻቸውን የሀገራቸውን ባህል ማንነታቸው እንዳይረሱ አድርገው ስለሚያሳድጓቸው ነው። እንደዚህ ቋንቋና ጎበዝ ለመሆንና ማንነታቸው እንድታውቁ እንዴት ልታውቁ ቻላችሁ? አማርኛ ለምሳሌ ማውራት መናገር። እኔ ከእናቴ እና ከአባቴ ሰምቼ የገባኝ አሁን እስከ አሁን የገባኝ። እኔም አሁን ማውራትም እችላለሁ መስማትም እችላለሁ። እነ አባቴና እናቴ ሲያወሩ ስልክ ሲያወሩ ዜና ሲሰሙ ምናምን ይገባኝ። መጀመሪያ አልገባኝም፣ ግን የሰማው አወቁት። ስለዚህ አሁን አማርኛ እችላለሁ እና አወቁት። በጣም በጣም ደስ ይላል። አማርኛ በመቻልሽ ደስተኛ ነች። ምክንያቱም ኢትዮጵያ ስትሄጂ ከቤተሰቦችሽ ጋር የቋንቋ ችግር አይኖርብሽም። በደንብ ታወሪያለሽ፣ የምትፈልጊውን ትጠይቂያለሽ። እና በጣም በጣም ጎበዝ ነሽ መልክዬ። በጣም ደስ ብሎኛል። ደልዬስ እንዴት አማርኛ ልትችይ ቻልሽ? እንዴት ቋንቋውን ልትችይ ቻልሽ? እኔም እናቴ ስታወራ ሰምቼ ከእናትሽ ስታወራ ሰምተሽ እና በቃ አማርኛን ትወጂዋለሽ፣ ደስ ይልሻል። አገር ቤትም ስትሄጂ አማርኛ አትቸገሪም ማለት ነው። ጥሩ ጊዜ አሳልፈሽ ትመጫለሽ።
በጣም ደስ ይላል። ተመልካቾቻችን በጣም በጣም ጥሩ ጊዜ ያሳለፈን ነው። ፕሮግራማችን ቀጣይነት ይኖረዋል። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ወይ ደግሞ ልጆቻችሁም እንደዚህ የአማርኛ ችሎታቸውን መተው ለተመልካቾቻችን ማስተላለፍ እንዲችሉ የምትፈልጉ ከስር በሊንኩ ስር በመናስቀምጠው ስልክ ቁጥር ላይ ደውላችሁ ልታገኙ ትችላላችሁ። ከአማርኛ ውጪ ምን ምን ቋንቋ ትችላለች መልኪ? ጀርመንኛ እችላለሁ። ጀርመንኛ? እንግሊዝኛ እችላለሁ። ሁለት ትንሽ አረብኛ እችላለሁ። ሶስት አማርኛ አለቀ። አራት ቋንቋ ደልዩስ? ጀርመንኛ ጀርመንኛ እንግሊዝኛ እንግሊዝኛ እና ትንሽ ማለት ትምህርት ቤት ማለት ፍሬንች ፍሬንች እና አማርኛ ዋናው ደግሞ አማርኛ። ስለዚህ ብዙ ቋንቋ ትችላላችሁ ማለት ነው። በጣም ጥሩ ነው። የትኛው ቋንቋ ይከብዳል? ከባዱ አረብኛ። አረብኛ ከባድ ነው? ከሁሉም አረብኛ ይሻላል። ከባድ ነው? ያ እስቲ በአረብኛውን ነገር በይ። ምን? ሰላምታዊ ወን ነገር እስቲ። ደቀን አማርኛ ነው። كيفك تمام؟ كيف حالك لذا انا يبقى يعني سلم ميلو والحمد لله الحمد لله لا اوكي تمام السيلات دلوي يتني وان كبار نو لانش فرنش كبار نو فرنش كنتال قالنا كنت شالو استاوري نيكو سلم مال ناكر نو اندم زيني فرنش اوري اي بونجور تي مابيل ديلينا اي توا Sava. Sava vini. French kabda? Malet? I kept them kachal ko kama jemmera jemmero. Okay. Inna tinnish no ahon mechilo gana yelemmed no ahon gana ni jemmer no. Ahon gana jemmer. Inna kachal ko andi, I kept them gen aussprach malet. Mindenno mi palo. Kong, also, አክሰንት ያስፈልጋል። እሱ በሂደት የሚመጣ ነው። ከስ ይያልሽ ተማሪ የሚመጣ ነገር ነው። በትርፍ ጊዜሽ ምን እንደው መታረቂ? ተወደመች ዋና ያለ ዋና ታኛለሽ? ኦኬ። እወጣለሁ። እሺ። ሙዚቃ ስታዳምጫለሽ? ሙዚቃ ብዙ ግድ የለሽ። እንግሊዝኛ ነው ልጆቹ ሰማ ወይም ያማሪ? በጣም ከጀርመኑ ሙዚቃን ከመጣናል ወጥቶ ከጀርመን ሙዚቃ ተጀ። ኦኬ። የምንድነው ተጁ ሙዚቃ? የአማርኛና የእንግሊዝኛ። አማርኛና እንግሊዝኛ። ኦኬ። በትርፍ ጊዜሽ ምንድነው የምታረጊው መልኪ? ከጓደኞቼ ጋር ወጣለሁ። ኦኬ። ወይም ወደ ያና በብቻ ከጓደኞቼ ጋር ወይም ቤት ሆኜ እንትን አነባለሁ። ጀርመን እንትን መጽሐፍ ታነቢያለሽ? ኦኬ። በጣም ጥሩ። ደሉዬ ትልቅ ስትሆኚ ምን መሆን ነው የምትፈልጊው? ጠበቃ? ያ ጠበቃ መሆን። ጠበቃ ለመሆን ምን አነሳሳሽ? ምንም ፌም ሳይመናማ ሳያቸው እና ስጠበቃ ናቸው። ለሰው መቆም ለተበደለ ሰው መቆም ደስ ይላል። ለዛ ነው ይመስለኛል። መልኪስ? እኔ ዘፈን እና ዘፋኝ መሆን የምትፈልግ? በጣም ደስ ይላል። እስቲ አንድ ዘፈን ዘፈኝ ይለን። ምን አይነት? እንግሊዝኛም ቢሆን አማርኛም ቢሆን የፈለግሽውን እስኪ እንስማሽ። በኋላ አረጋለሁ። አሁን እንቀጥል እና በኋላ ግን ፕሮሚስ ገብተሻል? ዘፍን ፕሮሚስ ገብተኛል። ኦኬ። ቃል ገብታለች መጨረሻ ላይ ትዘፍንልናለች። መልኪ የምትወጂው ትምህርት ምንድን ነው? እኔ በጣም ደስ የሚልሽ እንግሊዝኛ። ኦኬ። ማለት ቋንቋ ያለው ነገር እንግሊዝኛ። ቋንቋ ያላቸው ነገሮች ደስ ግን ጀርመንኛ ደስ ያለው ማለት ጀርመንኛ ልወጣ ጀርመንኛ ልወጣ። መልኪ እንግሊዝኛና ስፖርት እንግሊዝኛና ስፖርት። ኦኬ። በጣም ደስ ይላል። ተመልካቾቻችን አሁን ደግሞ አንተ ብቻ ለምን ጥያቄ ትሆናለህ እኛም ጥያቄ አለን ብለው
ጥያቄ አዘጋጅተናል ብለውኛል። እንግዲህ እነሱ ደግሞ ይጠይቁኛል እኔ ደግሞ መልስ መልሳለሁ። እሺ ደግሞ ምንድነው ጥያቄሽ? የመጀመሪያ ጥያቄ ምን አይነት ቋንቋ ምን ቋንቋ ነው የምችለውና በሱ ቋንቋ ደግሞ ማን እንደሆንክ ተናገር። ኦኬ የምችላቸው ቋንቋዎች እኔ እንግሊዘኛ እችላለሁ፣ ጀርመንኛ እችላለሁ፣ አማርኛ እችላለሁ፣ ትግርኛ እችላለሁ። አራቱን ቋንቋ እችላለሁ ማለት ነው። ኦኬ ጀርመንኛ በአማርኛ ምን ልበል? ስም ማለት ኦኬ ስሜ ሊኖ እባላለሁ። ማይ ኔም ኢዝ ሊኖ። ሽመይ ሊኖ ይባላል። ሻሰር ሊኖ። ኦኬ አንተስ ማንን ማመስገን የምትፈልገው? እኔ ማመስገን የምፈልገው በአጠቃላይ ቤተሰቦቼን፣ እናትና አባቴን፣ እናቴን ውዳሴ ግርማ ጽዮንን፣ አባቴን አፈወርቅ በቀለን፣ ወንድሞቼን፣ ልጆቼን እንዲሁም ባለቤቴን እና ደግሞ በጎን ያሉ ብዙ ጓደኞች አሉኝ እና ሁሉንም አመሰግናለሁኝ። አሁን የኔ ተራ ነው። መቼ ነው የአንተ ልጆች ልደት ያላቸው እና ስሞችን ማወቅ ፈልጋለሁ። ኦኬ ከመጨረሻው ልጀምርልሽ። የመጨረሻው ልጅ ዳን ይባላል። ኖቬምበር 21 ነው የተወለደው። መሀለኛው ክርስቲያን ይባላል። አፕሪል 3 ነው የተወለደው። የመጀመሪያ ልጅ ደግሞ አርያም ትባላለች። አፕሪል 30 ነው የተወለደችው። እሺ ሁለተኛው ጥያቄ ስንት ዓመት ነው ጀርመን እዚህ ያለ የነበርከው? ጀርመን ሀገር አሁን ከመጣሁ 10 ዓመት ሞላኝ። 10 ዓመት ነው ይላል እንግዲህ። እሺ ጨረሽ ጥያቄሽን? አጨረሽ። ስለዚህ ጥሩ መልሻለሁ። ያ ቲንክ ዩ ወጣ። የመጨረሻ ጨዋታ አለ እንደው። እሺ እዚህ ጋር ሁለት የተለያዩ ወረቀቶች አስቀምጫለሁ። ተመልካቾቻችን እንደምታዩ የተለያየ ወረቀቶች ተቀምጠዋል። አራት አራት ናቸው። መጀመሪያ ከዚህ አንደኛውን ወረቀት የምትፈልጉትን ታነሳላችሁ። አንደኛው ጀርመንኛ ቋንቋ የተጻፈበት ነው። በጀርመንኛ ያነበባችሁትን ወደ አማርኛ ተተርጉሙታላችሁ። ሌላው ደግሞ በአማርኛ የተጻፈ ነው። ምናልባት በአማርኛ ማንበብ ሊከብዳችሁ ከቻለ ለእኔ ትሰጡኝና ምን እንደሚል አነብላችሁና ጥያቄው የደረሰው ሰው ጥያቄውን ይመልሳል ማለት ነው። እሺ አሁን እስከ ማን እንጀምር? ከእሷ። ከእሷ? እሺ አንዱ የፈለግሽ ሆናልሽ። ምንድን ነው የሚለው? ላም። ጮክ በይ። ላም። ምን ማለት ነው? የበሬ ልጅ ነው። የበሬ ልጅ ላም አይደለም። ታን የሲጋ የ ሰውነሽ በ ላም እንግዲህ በ ማለት ነው ብላለች። ምንድን ሲበሉ ምንድን ነው? ተመልካቾቻችን በትክክል መልሰዋለች። በጀርመንኛ ላም ማለት በግ ማለት ነው፣ ወይንም በ ማለት ነው። እሷ እንዳለች ምን ሄደ ወስቲ በአማርኛ ነው። ስለዚህ የመሊክን ላም ብብላት። ኩሬ ኩሬ ምን ማለት ነው? አላውቀውም። ኩሬ አታውቂውም? ደብዬ የኮራ ሰው። የኮራ ሰው ኩሬ ማለት የኮራ ሰው ነው ብላለች። ኩሬ ማለት የውሃ ጥርቅም ማለት ነው። የሆነች ቦታ ላይ የተጠራቀመ ውሃ ማለት ኩሬ ይባላል። እሺ ማነ ተረኛ? አሁን እሷ አንቺ ነሽ ተረኛ። ከዚህኛው እሺ ደግሞ እስኪ በረት። እሺ ታፈራለህ በግ መበርታት ማለት ነው። የሰማችሁ ነው አይደለ? በረት ማለት መበርታት ማለት ነው እያለች ነው። በረት ማለት መበርታት ሳይሆን በረት ማለት እንስሶች
መኖሪያ የሶች ሚኖርበት ማለት ነው። ቀደም እንዳልችሁ በነበክ ነበሬ ምናምን የሚኖርበት በረት ይባላል። እሺ ኦኬ። ሌላ ጊዜ ተክሻለሁ። እሺ እሺ። መልኪ ከሰም ወሰድ ይችላል። ከዚያ አንድ ከዚያ አንድ ከዚያ ሉቨ ሉቨ በአማርኛ አንበሳ። በትክክል ተመልሷል። ሎብል በአማርኛ አንበሳ ማለት ነው ብላለች። እሺ ተረኛ ከዚህ ነው። አሁን ከዚህ ነው ከፈለሽ። ዘማ ዘማ ምን ማለት ነው? ዘማ ፀሐይ ማለት ፀሐይ ያለበት ወቅት ነው። ፀሐይ ያለበት ወቅት። እሺ በአማርኛ ምን ይባላል? ፀሐይ ያለበት ወቅት ምን ይባላል? ምን በጋ? በትክክል ተመልሷል። በጋ ማለት ነው። በጣም ትክክል መልኪ። በአማርኛ ነው አይደል? አዎ በአማርኛ ነው። እስቲ ያዘው እንደዚህ። በረሃ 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 ብርሃን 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 አይደለም። ደሉስ ፊስት ማለት በአማርኛ እንደ ዛሃራ ማለት ብዙ ዛንት ብዙ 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 ትንሽ ድንጋይ ያለበት ፀሐይ። አዎ አሸዋ ፀሐይ ያለበት ውሃ የሌለበት ያ ውሃ የሌለበት ምናምን። አንዳንድ የቀራችሁ ማን ተረኛ? እሷ አንቺ ነሽ። ይሄን ነው አንቺ ነው አሁን አንቺ ነው አማርኛው። ረከቦት ዋ በጣም አይፋፍ ነው። ረከቦት ማለት ቀላል ነው ማለት ቀላል ነው። እሺ ምን ማለት ነው ረከቦት? እንደዚህ የሚመት እንደ ከበሮ ናይን አይደለም። ቡና የሚፈላበት ቀላል ነው። አያችሁ ቡና የሚፈላበት ቡና የሚፈላበት ቡና የሚፈላበት ይሄ ምንድን ነው የሚደረግበት? ረኮቦቱ ምን ይደረግ? ስኒ ስኒ ይደረግበታል። ኦኬ ቡና ፈሰሽ ታውቂያለሽ? ታፊያለሽ? ኦኬ አንድ ቀን ለእኔም ታፊያልኛለሽ፣ ማየት እፈልጋለሁ። ስለዚህ የተመልካቾቻችን ረኮቦትን መልሳለች። አሁን የመጨረሻው ጥያቄ መሊካ ጋር ነው። መሊካ እስቲ ታነብልንና ሽትራሰ መንገድ። አዎ ሽትራሰ መንገድ ማለት ነው ብላለች። በእውነት በእውነት ጥሩ ጊዜ አሳልፈናል። ውድድሩንም በብቃት ተወጣጥተናል። በጣም በጣም እናመሰግናለን። ማመስገን የምትፈልጉ ሰዋል? ለምሳሌ ለዚህ ማንነታችሁን፣ ቋንቋችሁን፣ ባህላችሁን አውቃችሁ እንድታድሩ ላደረጓችሁ ማመስገን የምትፈልጉ ሰው እስቲ ከማን ልጀምር? መልክ አባቴና እናቴ። አባትሽና እናትሽ እስቲ አመስግኝ። አባትና እናትሽን አመስግኛቸው፣ ፍቅርሽን ግለጭላቸው። ለአባቴ አባባ አመሰግናለሁ፣ እንግሊዝኛን አስተማርክልኝ፣ አሳደከኝ። እና ለእናቴ አመሰግናለሁ አመሰግናለሁ እማማ አማርኛ አስተማርሽኝ፣ የሰማው ምናምን ገባኝ። አመሰግናለሁ። ምስጋና ብቻ ወድሻለሁ ባይ እንጂ ድሎ ያው ተሰጥቶሻል። ፓፓ ወድሃለሁ፣ እማማ ወድሻለሁ በያት ምትፈልጊ። ወዳቸዋለሁ ሁለታቸው፣ ሁለታችሁንም ወዳቸዋለሁ። ደልዬስ እናቴስ ማን ታክሽን ለሁሉም በአማርኛ አመሰግናለሁ ስለስተማርችን ቋንቋ ስለ ሁሉ ነገር አመሰግናለሁ። ያሻት ነው። ኦኬ ኢትዮጵያ ስም አመስገን የምትፈልጊያቸው ሰዎች አሉ? አክስቶች፣ አጎቶችሽ? እድሉ ተሰጥቷቸዋል። በቃ የእናንተ ጊዜ ነው። የምትፈልጉትም በሉ። ሁሉንም ኢትዮጵያ ያዝ ማለት ቤተሰቦችን ስምም እየጠራችሁ የምትፈልጉትን ያጎታችሁን ስም የምትፈልጉትን እድሉ ተሰጥቷቸው ሁሉንም ኢትዮጵያ ሁሉንም ኢትዮጵያውያን ሰምታችኋል። ሁሉም ኢትዮጵያዊ ምስጋናና ሰላምታ ይድረስልኝ ብላለች። ደሩ መሊክም እንደዛው። በእውነት
የዚ የሻላ ቲዩብ የመጀመሪያዎቹ የልጆች እንግዳ ሆናችሁ ለመጣችሁ በጣም ነው ደስ ያለኝ። በጣም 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 ጥሩ ጊዜ አሳልፈናል። በጣም አመሰግናለሁ። እኔም በጣም ነው ወዳችሁ። አላማችሁ እቅዳችሁ የምትፈልጉት ነገር እንዲደርስላችሁ እንዲሆንላችሁ የዘወትር ምኞቴ ነው። ደሉም ጠበቃ ሆነሽ ትልቅ ሆነሽ ከሰው አልፎ ለሀገራችን የምትቆሚ ለሀገራችን ጠብቅና የምትቆሚ ጠበቃ እንደምትሆኚ ተስፋ አደርጋለሁ። መልክዬም ዝነኛ የሆነች ሙዚቀኛ ዝነኛ የሆነች ዘፋኝ ሆነሽ የሀገራችንንም ኢንተርናሽናል የሆነ በእንግሊዝኛ ትልቅ ቦታ ላይ እንድደርሽ የዘወትር ምኞቴ ነው። የዛን ጊዜ ደግሞ እኔ እንደዚህ ዱላ ይዤ ኢንተርቪው አደርጋችኋለሁ እናንተ አድጋችሁ። እሺ፣ በጣም ወዳችኋለሁ። በጣም አመሰግናለሁ። ተመልካቾቻችን፣ የዛሬው ፕሮግራማችን እንደዚህ አዝናኝ በሆነ መልኩ ተጠናቋል። በዚህ ፕሮግራም ላይ ለመሳተፍ እንዲሁም ያለንን የእውቀት ችሎታ ለማካፈል እንፈልጋለን የምትሉ ከታች ከሊንኩ በታች በምናስቀምጠው ስልክ ቁጥር ላይ ከእኛ ጋር ኮንታክት ማድረግ ትችላላችሁ። እናመሰግናለን። ቻው ባላችሁ። ዘፈኑ ረስቼው ነበረ። ደሎ አስታውሳኛለች። ምንለያየው ቅድም ቃል በገባችልን መሰረት በዘፈኑ ነው። እኔ ረስቼው ነበር እውነት ለመናገር። ቃል ገብቻለሁ ብላለች። ስለዚህ እስቲ እንሰማለን። ፉል ሶንግ ነው አረጋ የምትፈልጊው? ሀልፕ ምን ማለት ነው? ግማሽ ይሰማል እኮ። ምን አይነት ጥብ ግን ማሰብ አለብኝ። አስቢና የምትፈልጊው አስቢ። ችግር የለውም። ብትፈልጊ ቆመሽም የጨፈርሽ። አይ አይ አመሰግናለሁ፣ አልፈልግም። እሽ መኩምት ከሁለተኛው ፓርት ነው የማደርገው። I got my ticket for the long way around. I want the prettiest of views. It got my heart, it got rivers. It's got size to give you shivers. But it sure will be prettier with you. When I'm gone, when I'm gone, you're gonna miss me when I'm gone. You're gonna miss me by my walk. You're gonna miss me by my talk. Oh, you're gonna miss me when I'm gone. በጣም በጣም እናመሰግናለን መሊካ። ይኸው ከልጅነቷ ጀምሮ ተሰጧን እያሳደገች ትልቅ ደረጃ እንደምትደርስ እርግጠኛ ነን። በጣም በጣም እናመሰግናለን። ኮንሰርትሽን ስታዘጋጂ ከፍለው ከሚገቡት አንደኛ ነሽ። እሺ፣ ሻላቲዩብን ላይክ፣ ሰብስክራይብ እና ሼር በማድረግ ቤተሰብ ይሁኑ። ሻላቲዩብን ላይክ፣ ሰብስክራይብ እና ሼር አድርጉ። አመሰግናለሁ። ውድ የሻላቲዩብ ተከታታዮች፣ በዚህ ፕሮግራም ላይ ለመሳተፍ እንፈልጋለን፣ የህይወት ተሞክራችንን መንገር እንፈልጋለን የምትሉ ከስር በምናስቀምጠው ስልክ ቁጥር ላይ ልታገኙን ትችላላችሁ። እናመሰግናለን።